አምላካችን የተወደዳችሁ የሉል እግዚአብሔር ቤተሰቦች የናታችን የድንግል ማርያም ልጆች እንደምን አላችሁ? እንደምን አመሻችሁ? በቸርነቱ በመረቱ ጠብቆ ለዚህ ሰዓት ያደረሰን አምላካችን ሉል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። አሜን። እሺ አብረን እንዘምራለን። የትንሣኤው ብርሃን እያልን መዝሙሩን ከኔ ጋር አብራችሁ ዘምሩ። የትንሣኤው ብርሃን የሰው ልጅ ሕይወት የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት አዳምን መለሰው ከወጣበት ቤት and